ከፍተኛ ጥቃት እያደረሰ ያለው ኮሮናን ለመከላከል የጋራ ስራ የግድ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው ያሰመሩበትና ቀዳሚው መልእክታቸው ነው። የዚህ አደገኛ ወረርሽኝ ከበረታን ከተደማመጥን በጋራ ከሰራን ከዚህ ቀደም የሰው ልጅ ተቋቁሞ እንዳሸነፋቸው በርካታ ፈተናዎች ተላላፊ በሽታዎች ሁሉ ለማሸነፍ ዛሬ ከትናንት ይልቅ የተሻለ እድልና ተስፋ አለ። ቴክኖሎጂው የህክምና ሳይንስ ጥበቡ ዓለም ባጠረ ጊዜ የመተጋገዝ አቅሙ ከዚህ ቀደም ከነበሩት ወረርሽኞችና ፈታኝ ወቅቶች ዓለም በተሻለ ደረጃ ለመከላከል አቅም እንዳላት የሚያሳይ ነው። በሰው ልጅ ህይወት ታሪክ ከዚህ ቀደም በርካታ ወረርሽኞች መከስታቸውን ያስታውሱት ጠቅላይ ሚኒስትር ዶክተር አብይ እነዚህ ወረርሽኞች የሰው ልጅን ህይወት በተለየ ሁኔታ እንዲለወጥ እድል የሰጡ መሆናቸውን ተናግረዋል። እንደ ከዚህ ቀደሞች ወረርሽኞች የኮሮና ቫይረስን በፍጥነት እየተስፋፋ ያለ ወረርሽኝ መሆኑን ተናግረዋል። ወረርሽኙን በከፍተኛ ሁኔታ መጠንቀቅ የሚያስፈልግበትን ምክንያትም አስረድተዋል። ይህን ወረርሽኝ በከፍተኛ ደረጃ መጠንቀቅ የሚያስፈልግበት ምክንያት ወረርሽኙ በአንድ በኩል የሰው ልጆች ህይወት እየቀጠፈ በርካቶችን እያራገፈ ያለ ሲሆን በሌላ በኩል በአጭር ጊዜ ማገገም በማያስችል ሁኔታ የዓለምን ኢኮኖሚ መጥቷል። በተለይም የአፍሪካ ኢኮኖሚ ከዚህ አንጻር ለሚቀጥሉት ዓመታት ማገገም እስኪያቅተው ድረስ በከፍተኛ ደረጃ ተመቷል። እንግዲህ ይህ በሽታ በፍጥነት እየተዛመተ ያለ ሲሆን ኢኮኖሚውንና ሰዎች የመቅጠፍ አቅሙ ባላደጉ ባልበረቱ መንግስታትና ሀገራት ብቻ ሳይሆን ጠንካራ የሚባሉ ሀያላን ሀገራትም ጭምር አስክሬን ማስቀመጫ እስኪቸግራቸው ድረስ በአንዳንድ ከተሞች እጅግ አስከፊ የሆነ ጥፋት እንድንታዘብ እንድናይ አድርጎናል። አሁን ላይ ዘመኑ የተሻለ ዓለማዊ ትስስርና ኢኮኖሚያዊ እንዲሁም ቴክኖሎጂያዊ አቅም ያለው ቢሆንም እንደ አፍሪካ ብሎም እንደ ኢትዮጵያ ወረርሽኙን ለመከላከል አቅም የሚፈትን በመሆኑ በትጋት መሰራት እንደሚገባውም አሳስበዋል። ሌላ አገር ያየነውን እንዳለ እዚህ አመት መተግበር ስለሚያስቸግር ከኛ ሁኔታ አንጻር ተመካክረን ተወያይተን በአቅማችን ልክ ሞት ቀንሰን በሽታውን መከላከል እንድንችል በርካታ ውይይቶች የማስተማሪያ መንገዶች ስንከተል መቆየታችን ህዝባችን ይገነዘባል። አሁን ከአፍሪካ መሪዎችና ከደብሊዎቹ ባደረግነው ውይይት በሚቀጥሉት ሳምንታት በአፍሪካ ውስጥ ይወረርሽኝ አሁን በጀመረው ትሬንድ ራሱን ያባዛ ከሄደና ወደ ማጥቃት ከተሸጋገረ የመከላከል አቅማችን በእጅጉ ሊፈተን እንደሚችልና አደጋውም ከፍተኛ ሊሆን እንደሚችል የመስጋትና ጥንቃቄ እንድናደርግም ምክር ለግሰዋል። ከዚህ አንጻር ሁሉም የኢትዮጵያ ህዝብ ቢያንስ በንክኪ የሚያጋጥመውን በጽዳት የሚያጋጥመውን አደገኛ የመጠቃት መንገድ ተከላክሎ ራሱን ማዳን ቢችል መንግስት ወረርሽኙ በጥቃት ካጋጠመ መከላከል የሚቻልበትን ሰፊ ሰዎች ማቀፍ የሚቻልበትን ቦታ ለማዘጋጀት ከመላው ህዝቡ ጋር በመሆን ሰፊ ርብርብ እያደረገ በመሆኑ አደጋውን መቀነስ ይቻል የሚል ግምት ወስደን ነበር። ይሁንና የባህሪ ለውጥ እንብዛም መታየት ባለመቻሉ ስጋታችን ከፍተኛ ሆኗል። በተለይም በመንግስትም ሆነ በጤና ባለሙያዎች የሚሰጡ የጥንቃቄ መልእክቶችን ከመተግበር አኳያ የሚታየው ቸልተኝነት መሰበር እንዳለበትም ነው የተናገሩት። በተለይ ህፃናት፣ ታዳጊዎች ትምህርት ቤት እንዳትሄዱ በቤት እንድትቆዩ የተፈለገበት ዋናው ምክንያት ወረርሽኙ በቀላሉ ራሳችሁን ሳትጠብቁ ስትነካኩ ስትጫወቱ ሊተላለፍባችሁና ከናንተም አልፎ ወላጆቻችሁን ሊያጠቃ ስለሚችል መማራችሁን ብንፈልገውም ለመማር ብላችሁ ህይወታችሁ እንዳይቀጠፍ ካለን ጥንቃቄ የተነሳ በቤት እንድትቆዩ ለማድረግ ከተወሰነ ሰንበት በት ብሏል።
ከናንተ የሚተበቀው የተሰጡ የጥንቃቄ ትምርቶችን ማለትም መራራቅና መታጠብ አዘውትራችሁ ማድረግ ሲኖርባችሁ በተጨማሪ ከዚህ ወረርሽኝ የተፈጠሩ ብቃታችሁን በመጠቀም አዳዲስ ፈጠራ ለማድረግም እንድትነሳሱ ለመከራችሁ ፈልጋለሁ።